እኔ ምለው አላት አንተ ጠያቂ ልጠይቅ ትቻለሽ አማዬና አባዬ እንዴ ስለነሱ ነገር ላለማንሳት ቃል ገብተሽልኝልኝ እኔ መቼም ስለነሱ ሳላስብ ቀርቼ አይደለም እኔ እኮ ስለናፈቀኝ አይ አንቺ ደግሞ አሁን በዚህ እድሜሽ በትንሽ ትልቁ ትዝታ ውስጥ እየገባሽ ትቼዋለሽ ሲፈጠኝም እኮ አስተዋሽ አድርጎ ነው የፈጠረኝ እኔ ምለው አይ ከዚህ በኋላ ሌላ ጥያቄ አልፈልግም ጥያቄ እኮ አይደለም እሺ ምንድነው እኔም የናቴን ያባቴን የቤተሰቦቼን አያቴ ምትክ አድርጎ እግዚአብሔር ስለፈጠረልኝ በጣም ደስተኛ ነኝ እሺ እኔ ቅማ አንቺም በቤት ሌለችውን ልጅን ተክተሽ ስላለሽልኝ ሁሌም ደስተኛ ነኝ የኔ ቅማ ታሽበትን አላማ ታቀርሽ አይደለም ፍላጎቴን አሟላለሁ ብለሽ ከሆነ እሰየው ደስ ይለኛል አለበለዚያ እዚያው ገጠር ላይ ምን ሰርብ እንደነበር ሰምቻለሁ እናትሽን አቃጥረሽ እንደደፋሻት እኔንም እንዳደፊ አራጉት ተጫዋች ነገር ነው አዎ ምን ሰርብ እንደነበር አቃለሁ ይደርሰኛል ወሬው እኮ በደንብ አራኒ ኳጉት እዚህ ድረስ የመጣሁት በተማርኩበት በተመረኩበት ሙያ አካውንቲንግ ነው። ታይ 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 እንደጨርሽው። ለምን? ስራ የለም። ስራ የለም። ሁሉም እንደ ቀበሌ መታወቂያ ይሄን ዲግሪ እና ዲፕሎም ሰብስቦ ሰብስቦ ይዟል። ከየት ነው የምታገኙ? ምን አሁን በየመንገዱ በየምናምን አዳዲስ ባንክ ቤቶች እየተከፈቱ አንድ ያሉት? እሱማ አላማ ያለው ሰው ነው የሚያገኘው። አላማ ታለሽና ይሄንን አገኛለሁ ብለሽ አስበሽበት ከመጣሽ ሰየው እኔ ማጎትልኝ እንዳጎትነት ያግዛለሁ እሺ መቃቁት አዎ እንደዚህ ካረግሽ ምንም ወደ ኋላ ምለው ነገር የለኝ የህቴ ምትከነሽ ደሞ አኮራሃለሁ እሺ እሺ በቃ ይሄን ታረግሽ እኔ በደንብ ዝግጁ ነኝ ደመሌ አንተም ጀመርክ ይቅርታ መላኩ ነው የሚባለው መሌ ምን ማለት ነው የለም እንዲያለው አልመጣም ደስ ይጀመርና አንተ መች ተለያይታችሁ ታቁና የተጠየቀው ብቻ መልስ አላየሁትም ምን ነው አይ ይፈልገው ነበር ቤትም ቤት አጣሁት ምናልባት እዚህ መጥቶ ከሆነ ብዬ ነበር እዛ ከረምቡላ ቤት አላየሁም እንዴ ከረምቡላ ቤት አጥቼው ከሆነ ወደዚህ መጣሁት እዚህ አልመጣም በቃ ከመጣ ነገር መጥቶ ነበር ይፈልጎ ነበር ሄሎ አውቃለሁ አውቃለሁ ነገሩን በጣም እያሰብኩበት ነው እሺ እሺ አንተ ይሄን ቤት ቀጥ ለጥ አድርገህ ያስከው ልጅ ነው ያው አባቴ ታሞ ሳለስ ተሳክሞ የነበርኩ አንተ አይደለ ያንን መልካምነትን እኮ ለመመለስ ነው አዎ አሁን እዚህ ቤት ታማኝ ሰራተኛ ከመሆነ ባሻገር ዘመድ የምን አዎ ከሰራተኝነት አልፎ እኮ ወዳጅ ሆነናል ጥሩ በል ለዚህ ለጠንካራ ሰራተኝነትና ያው ዝምድናችንንም ተንተርሶ አንድ ስጦታ አዘጋጅቼልሃለሁ እሺ አመሰግናለሁ እሺ በርታ እንዳትረስ እሺ
تاي هيلي بنت لمان مال بجه كافي سي لبش دمو كافي يالي هيدال لي بنت سوس نميونه والكوش من اللي بترفي من يتاك مشهد مكارو مكارو مبيكاله مكارو مكارو يبالال مبيكالش يدمي لكشنو زاويني بيتا سالي فياتالش ليبا يسيت ليبا اش بك عملي مالي اتبينيك مالي انداتي تادي امان بييل ترا اندي اقوة هر لما دمتي كما شوري مالي متي اني ساكو لامتو نيالو دم ملاكو بلشتري بك اش اقوتي كذي بوال اقوتي بيينو شي متر عملي اصابي من دانجي نقريش عالو ندال تقلليش قلنا من دنا هل فلقم سمع اللي ملاكو نو سمي ملاكو قال لك من كل متشاس في القوال وريني سو من اقرون دي سو اي سمع نفذ نفذ نشني من اشم ده سايل بك اكذي بوالا قنا على القولة مثل مش مالي انت فرمي انداتي بيشالو بوالا بمتن انداتي بكاش يجي بكا تاو مالي انت لك مباثن دي وادي بكا ازي صوفا لي قبل اللي تبقى لنا مالتنا ترى وجهي بوت اسمنا ادرغالو ياو دنگاي مقطقطنا اذا غاراج يالو يا ماكينه بودي بقطقط عشال يا بيتسبي ورس انداني بلين ما يونو بسو اللي تقلج الفلق الك ري ملو وي بذا تمرت بيت يا قاريا كورس يستمروحال يقارع كورس بولت كافلو استمراچوال هي على بلا بيتنا اقطع يميبال كورس استمراچوال انيا انكون غنانا اقطع لينا انت كن نچرشو زنبي عندي راسي كون متاراوري زميني كانچي غارا موايبت يمكراكربت من ما عينت اقم يلي يگرمال زاري سلا اقم ماغول مشا سبورت تمرت يتمارن نبا بتنش هجينا انفورميشن لوجي هجي تنشنا لوجي لو ما انتي سمعتي سلام يلم ترف ما هي مراقه غرف هنا اللي وصلني باكر سلك طفى من طفى موبايل تاديا اياچ نقزا طقبي نبرت سوانچ اياسوان دمو زاغراج است اندات غبا ممري اورد بيي نبر من دارغني تهازنني يالچ من انديت بيي قري لبرات كيت يمتا انتن نو كيت يمتا انجت منسفسف نو كيت يمتا ابا يندفط اطراچن
እንዳፈጣ ጠራችን ነው አንተ ልጨክን ትችላለህ እኔ ላዝን ይችላል እንዴ አንተን መምሰል አለብኝ እንዴ በቃ ታሳዝነኛለች ምክንያቱን አላቆም እንዴ ደሞ ከስልኩ ፋይል አለው በእናት እቺ 11 ምናምን የምትባለው ትትትትት ምትለው ፋይል አዎ ከንትሯ ነው አንተ ችግር ከማነሷ ነው መቼም መቼም የኔ ነገር አይጥምም አይደለም መቼውንም ይጥምም አዎ እዚህ ጋር ስለሚያንቀኝ እኮ ነው እባክህ ይኸውልህ አሁን ተናድጃለሁ ሌላ ነገር እንትናት ብል ዝም ብለህ ጨዋታ ትጫወት አይ መሌ አንተ ሰው የተወኝ ብያለሁ ምን መሌ አትበለኝ በቃ ስም አለኝ መላኩ በለኝ በቃ አስከባሽ ማለት እኔ እንጃ እንዳታስከበት ብሎኛል አባት ቀልጅ ልባበት እልሽ ቤታችን ገና ስገቢ ቀላል ቀላል እቃዎች ይሉምሽ ምን ማለት ነው እልሽ ቴሌቪዥኑ ብቲ ፍሪጁ ብቲ በቃ እነሱ ፍላፊት ነው ያሉት እነሱን ደሞ ለማጣት ያስቸግርሻል ይከብድሽ ምን ችግር አለው ታዲያ አንቺ ታሸክሚኛለሽ አ ማ እኔ ላሸክምሽ ለምን አንደኛሽ ነው እዛ አደራጣል ይኔ ሙድሽ እኮ ለዚህ ነገሮችን ቀለል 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 ታረጋግልኛለሽ በጣም ሞኝ ልጅ ነሽ አንዴት ለምን ሲኖርሽ አጣሪ እንዳለ የቤቱን ንቃዎች ይችላልሽ እኔ ያክል ቤቱን ነቅያል ወስደው እንደዛ ደሞ አማረሽ አባውን አትቀልጂ ልግባበት እልሽ እኔ ምንም ጊዜ ለኝሽ አንቺ እንግዲህ አብሮ አደግ ጓደኛ አለኝ አንተ ነህ ከሆም ሆነ ደግም አጋጠመኝ ሁሉ ነገር ማማከረው ላንተ ነው ጥሩ እንግዲህ እንደ አብሮ አደግነታችን አማከረኝ ካልከኝ እቺ ልጅ ወደ ቤት ሰቦቹ አንጠልጥ ለመልስ ምን ነካለ እንዴ አጎቷ እኮ ነው አጎቴ አለ ብላ እኮ ነው ተዛ ድረስ ፈልገኝ መጣችሁ እንዴ ምን ማለት ነው ያንድ እህቴ እኮ ልጅ እንዴት አድርገህ ነው መልሳለሁ ይሁን ያንተን ቤት እቃ ሰርቃ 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 የሜዳ ቴኒስ መጫወቻ ሜዳ አድርጋላለች እኔ ቤት ብትመጣ ግን እንዲሁም ተዋት እንዳይመስል አረ ተው እንዲህ አይባልም ይልቅ አይጣላ ያድርሽ ነው የሚባለው እናቴ አንዳንድ ጊዜ ስንፈጠር እንዳፈጣጠራችን ነው ሁላችንም የምንኖረው አንዱ ስረቅ ተብሎ ይፈጠራል አንዱ ቀማ ተብሎ ይፈጠራል አንዱ ስራ አንዱ ቁጭበል አንዱ ለማኝ አርጓዝ አንዱን አብታም አርጎ ይፈጥራል እንግዲህ ሌባ ሆነ ተፈጠረች እንግዲህ ምን ላርጋት ነው ሽምነ ድንጋይ ናትች ድንጋይ እ ድንጋይ ናትች ምን እንደውም ድንጋይ ቋጥኝ የዘንድሮ ድንጋይ እኮ ስንት አገልግሎት ላይ ይውላል ምን ነው አቀለልኩብህ እንዴ እሺ አፈር ልበላ እ አፈር ለበላት አፈር አይውስ ስሙ ሞክሻውንባችሁ በኋላ ለመጥራት አንቸገርም አንተም አፈር እሷም አፈር ነው እንዴት ይቻላል አንተ ሰው ተከበር ተከበር በያል እኔን ተከበር አሌክስ እኔን ተከበር ይልቅ ራስ ተከበር እኔ ልከበር አዎ እኔ ራሴ ልከበር አልኩ እኔን ተከበር እኔን ማ ማ የሰማሽ ነው ሚለውን ሰማሽ አረንጆ ስለመዳን ያልምሳቸውን ተዋቸው አረንጆ አርፈው ተኙበት ባክህ ከሞቱ 25ኛ አመት የብር ልጅ ወበልጃቸውን ያከበሩ ሴት ይወድ እንዴ ምን አለ ባጭቅጭቃቸው
أنت إسوان أنا قرأ له جالك قرأ قبته إني أنا مقرأ قبها نبو أما ها ها من عالشين ها تو بحري وناو ما دم إيه بحري ونس كم تجلس كمو ها اسكم بيموت موتو دمو موتو دمو أجل كونو مكاتل شو ما ها فاشان الزاهد إن عند المركب أنت ولا بدو باتشو لاني أليكس كوي تكبر سلال كون عدل الله عند جمتنا الشبك عند كباب مناش من عند ميل سما شوارع لكن أنا ما لفت علي تو لوش مناش سب سبا سب سبا زم سب سبا لني نو إذا رخاء رخاء ولا رم تادياس مني مسألة سبسبة سبسبة يدوم مكو يان تابات يعني نابات لك كارغانت أعرف هذا نيابة يان تك جت مكو من يدوم من نادم وبني ما بس ما تبينه دي وي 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 أنت هني هني قادني هذا ليه دي وادي زابرين دي نادا بيش تاني نيا بل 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 أبادي خش غرغارا جنين بتاتا تمني مشاله Hello? ሰውዬ የሞት ጨዋታ ፈልገ ነው? ምን? አለወይ ለምንዴ? አረ ስፖርት ሊሰራ ወጣል። ስልክ ወሰደችበት ጉዳይ እንዴት አረከው? ውይ ሳልነግርህ ለካ ራሴ ነኝ የጣልኩት አግኝታ ታልሰጠችኝ። ሙት ምን ነው? ይሄ ኮንጎ የመሰለ ስልክ የትም ቦታ አልገባ ሲለታ ላንተ ልትመለስ? የበላይ መለስ። እዚህ ጋር ትንሽ ፊት የሰጠው አልመሰለህም? በፊት ይሄን ፊት ሆኖ ማን ይወስድልሃል? ብትሰጥሽኝ። አይ ድሮ ማንተ ክብረ ቢስ ነው። እኔ እኮ ነግሬ ያለው መጀመሪያው ነው እሷ ልጅ በምንም ታምር የኔን ንብረት አትወስድም ብያለሁ። እማ እማ የሰማሽ ነው እማ? እንደው ምን የፈረደብሽ ነሽ አንቺ? እስቲ ተዋት ዛሬ እንኳን ተዋት እስቲ ደባ ሁሉ ጊዜ በቃ እንጂ እማ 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 አሁን በቀደም ለ ስብሰባ ነበራት እሱንም በረም እንዳልተካፈለሽ ነው የሰማሁት እኔ። እስቲ ትረፍበት እዚህማ ቀጥላት እዛም ታቀጥላታል እንዴ? እሱስ ልክ ነህ ልክ ነህ። ይልቅ ያው ለስፖርቱን መስራትን ዶክተሩ በደንብ ባዝምሮ ነው የነገረኝ። አንተ ደግሞ ምንድነው ስፖርት ላንተ ስል ነው መሰራው ሚላስ መሰለም? እንማ አንተ ታቃለህ እኮ አሁን ማሰራን አብረን እንከታተል። ገባ ለወገብ ያስ ለወገብ አጣ ለጠጠው ገባ ለጠጠው ምንድነው የሚዋቀው እንጨት ነው ወገብ ነው ያንተ ራስህ ነው? እስቲ
لدته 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 من قوى قوى لدته بر مكفتها لدته يعني انت وقبل نو ميتاي دهنا نش دهنا نيم بيتو قلف نو ارا انت دمو من شي نو اون منم زغب الفلك ريتشي يا لجي اونتي هو سلام دينش الله يلا له مستلي مندنو يتوالكم بشارك ما ضيق عطى طب ايش شيبوتو አልመጡም እንዴ? አረ በእናትሽ ቢያንስ ቢያንስ አጎቴ አልመጣም ብለሽ ጠይቂ። የኛ መካሪ? መከራ አይደለም ቢያንስ እንዲገባሽ እኮ ነው አንቺ ደነስ። እሺ? በቻው? ቻው ይሽ ይሽ ገላለ ገራ ዶክተር ለጤና ስፖርት አስፈላጊ ነው ስላለ እንደያ ታፈገኛለ አንተ እኮ ይሄን የጋራጁንም ስራ ይሄን እንደመፍጋት ቆጥሮ ይሆናል ተው አይደል ሙያይን እንዴት እንደማከብር ታውቃለህ እሱ ነካለው እንዴ ሰው እንጂ አይ ስለሚያስጨንቀኝ ነው እኮ ምንድነው የግል ጉዳይ እንዴ አሌክሶ ከኔ ካብሮ አደግ የምደብቀው ነገር አለ? በቃ ለምን አትበለም እናት አታስጠንቀኝ? ይሄን ከነገር ግን ብለው ስሞት እንደው አፈርሶን ስሞትል እንደው ስሞትል እንዴ አንተ ምን ነው ወሽ እናት ጋር ሄደ ለመሰብሰብ ቸኮልክ እንደዚህ? ፌዝ መሆኑ ነው? እሱንም ካወቅ ጥሩ ነው። አሁን ጥሩምባን አትንፋ ባክ ማይናገረውን ብለ ማለት ብለ ጥሩምባይን እናፋለሁ ይሄ ወደ ባርግ ነው እረረረረም ብለ እንዴት መስላል ለበና አንተስ በልተም ተቀጥበስ አንተስ እግዚአብሔር ይመስገን ዘጭ ብለ ነው ይሁን የኩባ ድንጭ ነው ተወሰነ ወዲ ነው ነው ይራሴ ወይ ለማወቅ ሻገርሽ መራቅ ማለት ነው እቱ ነው ጀርባ እቱ ነው ፍልፍት ጀርባ ይሄ ለብቱ ይሄ አንተ ነው የማይረጀው የትኛው ሆነ ያንተ ጀርባ ነው ስፖርት ጀምሬ እኮ ስፖርት እድሜ ደለ
ስማ ሰሞኑን እዚህ ምን እየዞረ እንደሆነ ታቃለ? አልገባኝ። አየህ ጥንቃቄ አርክ። ይገባኛል። ባንተ ተነሳ ዛቻ ደርሶብኛል። ቢሆንም ለኔ ብለህ ህግ ጋር ባለመሄድ ሁለት አመላሽ አርገኝ። አረጋሽ ከዚህ በላይ አንተ ስንት ነገር አርገልኝል? ቢሆንም ይልቅ የኛው ዳጅንታችን እንዳያደፈርሰው ጥንቃቄ ብናርግ ጥሩ ነው። ከዚህ በላይ ጊዜ መግደል አልፈልግም። የሚሆነውን በእኛ በኩል ለምንወስደው እርምጃ እንዳታዝን። ምክንያቱም በዚህ ጊዜ መስጠት ሞኝነት ጭምር ነው። አይ ዶክተር እቱ ቀጠሮ ቀረን እንዴ? እንተ በጣም ቁጥር ነው መመላለስ አለብኝ እንዴ? ደግሞ ድንገር አለ አንተ መቼም አይደለም። ዶክተር እቱ ደግሞ እንደዚህ አይነት ኦርጋናይዝ ያለው ነገር አትናገር ብለዋል። እና አዳ መቼም ምን እስካሁን አንድ ባዲና ስታል ይሻውን ወደ ባዲና ተጋበ እሱን አንተ ትነግረኝ ባል ወንድሜ ይታያለህ? ነጭ አለው። አይ ነጭ አለው። አይ ነጭ ነው። ነጭ አለው። ለካው መጀመሪያ አይና አይም እንዴ? እንዴ ነው ዛሬ ያለው ትሮሽት ማለሽ ምንድነው? መቼም ድንጋይ እየተባሉ ከመሰደብ ዝምታ ይሻላል ብዬ ነው። ያ ያ ያ ይሄን ምክንያት አታርጊ። ምን ከኔ ጋር ሆነሽ መጨናነቅ ያስፈልግም። ገባሽ? ፈታ ዘና በይ። እንዴ ለራሴ ከዛ ነጭናጫ ሽማግሌ ጋር ስንታረግ ነው ያልኩት። ትክክት አርጎኛል። አጎቴ ግን በጣም ትወደዋላ።
እንዴ ለጣላው ይችላል ከልጅነት እስከ ውቀት አብሮ አደገ ነው ብዙ መከራ ብዙ ደስታም አብረን አይተን አሳልፈናል እንዴ ለጣላው ይችላል እኔ ግን ማለት ነው በጣም ብዙ ጊዜ ሳይ ፊቱ ላይ ምናምን ምናምን በጣም ጭንቅ ምናምን ነገር አለና አይ ለምንድነው የሚጨናነቀው ማለት ምንድነው ችግሩ እንዴ ወይ እን ጥያቄ ዛሬ ለመጠየቅ እንዴ ፈለግሽ አረ ምንም አይደለም ለሊ ደሞ አንቺ ነግረሻል አታቆ ለምጭም ይየሻል ሚጣ እኔ ግራ ነው የገባኝ እኔ ምን ምን እናርክ አሎ እሺ እሺ እሷን ብቻ አደራ እሷን ብቻ አደራ እሺ እሺ እንዴ ንገረኝ እንጂ ምን ደብቀኛል እንዴ በቃ ይሄ እኔ የወረስኩትን ግራሽ መሸጥ አለብኝ ምን መሸጥ አለብኝ ምንድን ነው የምትለው እዴ ተረጋጋ አንድ የሞት ልጅን እናትና አባቷን በመኪና አደጋ ባናጣቸው እነሱ በቀላሉ ዝም የሚሉን ይመስላል ሳይገባ ይቅርቶ እኮ አይደለም አንተ ምንም የገባ ነገር የለም ወይ በህግን ሞክረው አይሆንም ለምን በቃ አይሆንም አልኩ ይቶ ቶ አይሽ ማማ ምን አልሽ? ሁሉም ነገር ያያየሽው ነው አይደለም? ምን ላድርግ? እሺ ምን? ራሴ ላጥፋ? ላጥፋ ራሴ? በቃ የሰውዬ በሰንካጣ ተምሩ ጫሎ ቀረ ማለት ነው። ታዲያ እናትና ልጅ ልጅን በመኪና አደጋ አጣ ማለት ነው? እንዴው ምን ኃጢያት ቢሰራል? ምን አውቄ? ይሄ በሽታ አጋጠመን ሰንታል?
ምንድን ነው? ያው ሃሉሲኔሽን ነው ልጅ። ያ አደጋ በከፍተኛ አደጋ ሲያጋጥም ሌላ ሰው ሊሰማና ሊታየው የማይችለው ነገር ለዛ ሰው ሊታየውና ሊሰማው ይችላል ይላል። በልመትር ተርና ቆምና ዝም ብለህ ጠጣ። እሺ የት ብለን ነው ምናገኛት? ምን ነገሩ ግራ ግብት ይምል እኮ ነው። እስኪ ደውላት። ስልኩ ዝግ ነው። ግራ ግብት ይምል ነገር ነው። ቆይ ምን ይሻላል? ቆይ ነገሩ ምንድነው? እሱ የኔ ጉዳይ ነው። እስቲ ወደዛ እንሂድ። እንሂዳ አተረጋግየ ቤቲን ባላቀው እንዴት ሆነ ነበር? በቃ ዋናው በፈጣሪ ድራታ እዚህ ድረስ መተሻላ። በቃ ተረጋግሚጣ እ? እሺ አሁን ምን ዋጣት ይባላል? የትስ ተብሎ ተሄዱ ይፈልጋል? ዞርን እንግዲህ ግራ የሚያጋባ ነገር ወይ ጣቢያ ሄድና መልከት እ? አምጣ ስልክ። አቤት። ቤት? እሺ መጣን። እሺ መጣን። ምንድነው? ሚጣ ቤት ገባች ነው እንዴ? አ አንኔ ይላል። በቃ እነሱ የመጡ ስለሆነ ነው ልጅ አንድ ጉዳይ ነው። እሺ በቃ ቻው።
ማን አባ ሰራተ ናስቲ ወይ አለም አልገባም እንዴ አልገባም ጥሩ ከተዋት እንዴ ልትበላት ነው እንዴ ጠፍታብኝ እኮ ነበረሽ ናት ታዲያ አትረፋ አሳርፋት ረፍት ስጣት እንጂ ምን ነው አንተ ደግሞ አከላል ለፈለፍክ እኔ ለፈለፍክ አው አሌክስ እኔ ለፈለፍክ አው ሰማልኝ ማሽ አባቴ ሰማህ ምንኝ ምን ነው ለፈለፍክ አንተ ለፍላፊ ስለዚህ ሰማህልኝ? እ? ቆይ ለማች እናቱ ስብሰባ ላይ ነግራታለሁ። አ አው ንገርልኝ ንገርልኝ ባክ ንገርልኝ ያለኝ ነገር በሙሉ ንገርልኝ። ማን የመሾፉ ነው? አንተ እድሜ ልክ እንስታሽፉ ብኖር ያለ እንዴ? እንዴ ቀንዳ ማ ቀንዳ እኔ ቀንዳ ወይ ደስ ስትሉ ፍቅራችሁ እንደዚህ ማትባባሉት ነገር የለም አይደል? አሁን ልሽ ድክም ብሎሻል ገብተሽ ረፍ በይልኝ። አዎ እንደሱ ነው ባልሽ። አዎ ይሄ ጀረፍ ቀንዳ ቀዳዳ ቀዳዳ ነህ እንደው ትቀድዳለህ። በስማም እንዳሞለጨው ላስካት ላስካት እንዳሞለጨው እንደከብት ስታውና ከሄዳችሁ በጣም ጥሩ ነው። ስለዚህ በእኔ ሐሳብ ብቻ ነው መጓዝ ያለበት። መልካምሽ። ታዲያ ምስጢራዊነቱ መጠበቅ አለበት። ይሄ የኔነት ምስጢር ብቻ ነው እንዴ? ስማ ምን ጥያቄ አለው? መከፍለኝ ስለዚህው አይደል? ጠብቃለሁ። እኔ ምልግን አለቃ፣ በዚህ ጉዳይ ልጅቷን መያዛችንና ማገታችን ምንድነው ጥቅሙ? ይሁን የሚመለከተን ነገር ብቻ ነው መጠየቅ ያለብህ። የማይመለከተን ጥያቄ አትጠይቅ። ገባ? እሺ። ይቅርታ። አባይ ልጠይቅ የምፈልገው ነገር አለ። ምንድነው? እና ማን ናቸው? ምኖቹ? አባይ እየቀለድኩ አይደለም። እንደውም እኔ ነኝ ያዝኩ። ስልክ ደውለው የሚጫቃጭቁ ሰዎች።
ጭራሽ በስልክ እንደሚጨቀጭቁኝ ታውቂያለሽ እንዴ? አባዬ ደግሞ አወቀ አሻው ነገር። አንቺ እኮ ልጅ ነሽ፣ ገና ብዙ የማይገቡሽ ነገሮች አሉ። እኮ አስረዳኛ። በቃ ዝም በይ አልኩሽ፣ በቃ ዝም በይ። ምን ደጅ ብራ ገትርሻል? እምሰርቀው አጥቼ። ምን ነው ተነቃቂ ያበዙብሽ? ልታስረዳኝ ትችላለህ ግን አጎቴ? ምን እንዳስረዳሽ? ቀድም መኪናው ስለተፈጠረው ነገር ነው። እሱ ከዚህ መከመት መኪናው ለሰርቶታል። እኔ ምንም አትዋሸኝ አጎቴ። እኔ ከክፍለ ሀገር ድረስ የመጣሁት ለማረፍ ቢሆንም እያየሁት ያለው ነገር ምናምን ግን ምንም እየተመቸኝ አይደለም። እረፍት እየነሳኝ ነው ያለው። ምን እያልሽ ነው? ምን አላቅም ምናምን ነገር እያልከኝ ነው? አሁን የጠየቅኩሽን መልሽ መልሽልኝና። ታውቃለህ ግን አጎቴ እኔ አንተን አልገመትኩም ነበር የምር። በምን ጉዳይ ምንድን ነው የምትይው? እኔ አላቅም ብቻ ግን በጣም ብዙ ነገሮች ውዝብዝብዝብዝብ እያሉብኝ ነው ያሉት። እኔ አላቅም አጎቴ። ታዲያ ሂጂ ና በካቻ ቤት ያስፈጭው። ፒንሳ ምናምን የለም ዘጎናሌ። ለማንኛውም ግን አጎቴ ግራ እየገባኝ ምናምን ያለው ነገር ብታስረዳኝ በጣም ደስ ይለኛል። እንዲህ በቀላሉ አገኛለሁ ብዬ አላሰብኩም ነበር። ትንሽ እባክህ ትንሽ ጊዜ ስጠኝ። ምን ያህል ስንት ጊዜ እድል ሰጠው ግን አንተ መጠቀም አልቻልክበት። ነገሩን ላስብበት ብዬ እኮ ነው። አታትን ተባተል። ስማኝ፣ ከዚህ በፊት ልጅን ወስጄ ላስፈራራ ሞክሬያለሁ ግን አንተ መፍራት አልቻልክም። ምን ያህል ድል እንድሰጠን የፈለግኩ እባክህ፣ እንደው ትንሽ ስማኝ፣ እንደው ትንሽ ምልህን ስማኝ። ስማ የአንድ ሳምንት እድሜ ሰጥቻለሁ። በዚህ ሳምንት ውስጥ አጠናቀ ጠብቀኝ። ተግባባን? እሺ እሺ። አዎ በቃ በደንብ ገባኝ። በዚህ ሳምንት ውስጥ ጨርሳለሁ። በቃ በዚህ ሳምንት ውስጥ እባክህ። እሺ ምን ሆነሻል? ምንም አልሆንኩ። እኔ ምልሽ እዚህ ቃጥ ያለው እንዴ? ማለቴ ፍላሽ ነገር ምናምን። ምን ነው? አይ ምንም፣ በእናትሽ የት እንዳደረግኩት ጠፋኝ እኮ። ሌባለ ሌባለ ሰው ሰርቆሽ ነው የሚሆነው። እንደሱ ከሆነ ተበላሽ በኛ። እንዴት ማለቴ ውስጡ በጣም ጠንካራ መረጃ ነው ያለው እና ሌላ ሰው እጅ ምናምን ከገባ የሌለ ፋውል ነው የሚሰራው። በጣም ከባድ ነው። የምን መረጃ? እሱ ተይው፣ ላንቺ አይሆንም። አያትሽስ? እኔ አላውቅም ግን ተለዋወጡብኝ። ማምሻው ራሱ ተይዟል። አንድ ጥያቄ ልጠይቅሽ። ጠይቅ። ከመላኩ ጋር ያላቸው ግንኙነት ምን ይመስልሻል? ምን አይነት ጥያቄ ነው? እኔ እንደማውቀው የድሮ ጓደኛ ይመስለኛል። ግን ምን አይነት ጥያቄ ነው ታይ? ታዩ ላንቺ አይሆንሽ። እንደሱማ አይመስለኝ። ታዩ አልኩሽ አንዴ። አንቺ ምንድን ነው? ቆይ እ እሺ ምን አዲስ ነገር አለ? ያው አንድ ሳምንት የሚሆን ጊዜ ሰጥቻለሁ። ጥሩ። ይሄ የተዘበራረቀ ታሪካችን አንድ ቦታ ላይ መቋጫ ማግኘት አለበት። አዎ፣ ይሄ ልክ እንደጨረሰን ቆንጆ ሆነ የሞት ፍርድ እንፈርድበታለን።
አሁን ቢሰማ ምን እንደሚል ታውቃለህ? ምን ይላል? አይሽ ማማ አይሽ ምሩትን እየሰማሽ ነው? እኔ ለመግደል እኮ እየዶለቱ ነው። ስብሰባ አይደለም እዚህ መሬት ላይ ነው እንጂ እኔ ለመግደል ሰዎች እየዶለቱ ቢሉ ሙታ እንዴ ምን ማለትሽ ነው? ማይ ሁለታችንም ሞተን እንዴት ይሆናል? እንዴ እኔ ታችኛውን አንቺ ላይኛውን ያየሽውን ሐሳብ እንለዋወጥ አይሻልም? እንዴ ምን ማለትሽ ነው? እኔ ጋ ነው እንዴ? መጥቼ ምን እሰራልሻለሁ እኮ ምን? እሺ ናካርሽ ግን ግዜ ስጪኝ። ምን ያህል? አንድ 40 30 ግዜ ስጪኝ እመጣለሁ። አንቺ ካልሽ ምን አደርጋለሁ? መቼ ነበር ቢላቸው። አሁን ግን በቶሎ ይህን ጉዳይ ቶሎ መጨረስ ያለብን ይመስለኛል። አትሳሳት፣ ነገሮች ርብ ባለ መልኩ ከሄዱ ውጤቱ አጥጋቢ ማለት ነው። ችርስ እሺ፣ ወጣቱ ሰራተኛ እንዴት ነህ? አለን አለን ይመስገን። ምን ባለፈው ለታ ማታ እኮ አንዱ ዶክመንት አስቀምጥልኝ ለአለሙ ስጠው ምናምን ብሎ በቃ ጠፋብኝ። የምን ዶክመንት? ማለት ያው በካኪ ወረቀት ነበር የሰጠኝ፣ ግን የት እንደጠፋብኝ አላውቅም። ያቺ ታሪከኛ ሌባ እንደለመደችው ይዛ ሄደው። ተው ተው ተው፣ እሷ ጸባዩን አስተካክላለች። ዝም ብለህ ሰው አለው አለበት አቷል። ለማንኛውም አንተ ስራህን ስራ። ቆይ ቆይ፣ ፋይሉን አንተ አይተኸው? አንድ እዚህ ፋይሉን የሰጠኝ እኮ ባለፈው ማታ አብሮ የነበረው ሰውዬ እኮ ነው። ቆይ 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 ቆይ፣ እቃ ልክልሃለሁ ብሎኝ የነበረው ነው እንዴ? አሁን አውቀዋለሁ። ጥሩ ይደርሰ። እሺ በጣም ይቅርታ፣ ለአንድ ጉዳይ በጣም ቸኩዬ ስለነበረ ነው። ገላይ ነበር እኮ ምንድን ነው? ይቅርታ። ቀስ ያልካት ነገር አሁን ግን ደህና ነሽ? ምንም አልሆንሽም? ደህና ነሽ? አልተጎዳሽም አይደል? በቃ አታካብድ ፍታ። ግን ቀስ ያልክ ነዳ። እሺ ለሌላ ጊዜ ምናምን። እሺ ይቅርታ። ግን በጣም ያሳሰበ ነገር ያለ ይመስለኛል። እሱን ነገር ለመርሳት ስል አይደለ እዚህ የምመጣው። ታዲያ እንደ አንድ ቅርብ ጓደኛ ወዳጅ ለምን አትነግረንም? ለምን ሚስጥር ማድረግ ፈለግ? ይህን ጉዳይ መጠየቅ ይቅርብ። እንዴት ማወቅ የለብኝ? አለም በቃ ይኸውልህ፣ ማወቅ ያለብህን ታውቃለህ፣ ማወቅ የሌለብህን አታውቅም። በቃ እሺ፣ ማወቅ ያለብን ሟች እናትህ ብቻ ናቸው ማለት ነው። ይብላይ ላንተ እንጂ እኔ ግን ማወቅ አይቀርም። እንዴት? ሟች እናቴ ለሟች አባቴ ይነግሩታል፣ ከዛ እኔም አውቀዋለሁ። እሺ በቃ እንጫወት። በእናትህ ተወኝ፣ አታስጨንቀኝ። በቃ እሺ እንጫወት። በቃ እሺ እንጫወት። በቃ እንመልሰው ቦታው አርኩ።
ወይኔ ወይኔ ተበልቻለሁ። ልጅቷንች ወሰደች በርግጠኝነት። ወይኔ አሹ ወይኔ አሹ ምን ያልኩን ታለማይም። ወዴት ነው? ምንድን ነው ያሹ? አይ እቃ ነው። እስኪ አንቺ አይ ተው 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 አንቺ ወይ ከየት አገኘሹ? ጠፋብኝ ያልሽው ፍላሽ ነው። እና ያኔ አላየሁም ምናምን አላልሽኝም ነበር? ብዙ ፋይል አለው ስትይኝ ጓግቼ እኮ ነው። ይሄ ላንቺ የሚሆን ነገር አይደለም። እሺ የባለፈውን ፋይል ከሆነ ነግሬልሃለሁ። አልሰጠከውም? አዎ እዚህ ነበር ያስቀመጥኩት፣ ግን ማን እንደወሰደው በፍጹም አላውቅም። ምን ትልቅ ፋይል እኮ ያዘ ሚስጥር ነው። ቆይ ማን ነው የወሰደው? አረ እኔ አላውቅም። ስማ፣ እዚህ ሰፈር አንድ ቀጠን ያለች የሌባ መልክ ያላት ልጅ ታውቃለህ? ማንን? ማዚን ነው የሆነች ቀጠን ያለች ቀይ ልጅ ከሆነች አውቃታለሁ። ግን ምን ነው ምናልባት እሷ ትሆናለች ስልኬን የወሰደችው። አረ እሷ እኮ የሌለ መሬ ናት። ካፍ ላይ ሁላ ምራቅ ልትሰርቅ ትችላለች። ወይኔ ያሹ፣ ምን ያህል ከባድ ፋይል እንደሆነ እኮ አታውቅም። ይቅርታ። እዚህ ትመጣለች? አረ እኔ አላውቅም። እዚህ የምትመጣ ከሆነ አሳውቂ። እኔ ግን ሲቆያን ጥያቄ ልጠይቅ። ለምን እንደማላገባ ታውቃለህ? አጎት መሆን ስለፈለግ ያችን ሌባ ቀማኛ ከቤተሰቦቹ አምጥተ ተሳድጋለ። ተው እሷን ተዋት። በቃ ቆይ፣ ያን በወጣትነት ጊዜ አለምን እኮ እንደማታገባት ነግሬ ነበረ። ነግረኝ ነበር። ልክ ነው። ግን አንተ ስለምን ተውካት? እሱ እንግዲህ ያለፈ ታሪክ ነው። በቃ ያለፈ ታሪክ አይነሳም። በቃ ውሾ ነው ያነሳ፣ ውሾ ነው። አሁን መልካም ጥሩ ግንኙነት ጀምረናል አይደል? መሰረተናል። ግን አንዳንዴ ልንገር፣ የማንረሳቸው ታሪኮች አሉ። በቃ ጠጣ፣ አንተም ጠጣ። አልጠጣም። አይ አዞ እንቁራሪት ውሃ አልጠጣም ማለች ማለት ነው። አንተ ይሄን አልጠጣም ታልክ፣ እንቁራሪት ከውሃ ውስጥ አውጡኝ እባካችሁ። ውሃ ለእኔ ምን ያደርግልኛል? ምን ይረሳኝ ይሰራልኛል እንዳለሽ ነው የምቋጥረው። ጠጣ። አረ ዲሄ ምን ሽ ነው ሃንግ፣ በሴት ልጅማ አያምርም።
باك شيباون يتأبكوت نو ألف شيباون آها قال لاي باك شيوانا سو يكاتش بلو سلكين تبالاو منها من إيالا زاوسي لابر ما نوست تاقوال؟ آره كستمر نگرنو اندوهم بان لفولة تامتو يونا دوكمنت لعالمو ستلي منها من بلوين أبرا كازات أفابي منها من سلو كاووتو تابدونو لاتيالو منو چقرالني آره منم چقرالنم أني كان يوزن بيجي ستراتر سونا أقوتش يونا نگر مياقنا نياچو نگر يعلنو يمسلي باكاون سلسو يا قبام نلف لف ايا اللفك من دينا متلو ساتوني شيلا دياتشي فارغ انديت اندزينة تلقس تتصدق نيكوالك عفايروني لأكلتكو نقرو تشون عارفون دي كامت بيكون ايش يتقبتو ليوني تلا انجا تلانت باقات امي منقل لي عندي تري سركين سرق اي نبر من الوقت السؤال تونت شلال لج هي جيم سفر واسات طرة زي قاراج نوم تسارو من عمبلو يقرأ ميلا لكن ليش نقري سلام عندي متوراوكا ما نات سؤالك سؤال جمالت يعني ايه تير جنج ككفل هاقر كمتا شوراتو جناس كو ترالج من الوقت السؤال جيب توليون شلال فايلو ايه عند وقت لي تلي تياك تجيك أي نبر يا دعمو كان تجار كأي شيء جزء جمرون أنا هذاك أي نجار منهم على مارين منهم من على مارين مثل هذا بجمر التانا كم من نبرني كيف ترى اللي يكون مش حاسو ويني ملاكو قدونكن قل أركي على كم منهم بيوم كعات أمن شجر بفترة موت أتعلب موت أتعلب قن بمن ملك زي سفر سلالة ما رجع لبني مسلي. كويس. ويا هنا تنقري. قدامنا وقت نسوي من النار. ثم عليك أو أنت وصالي موصل. لما نتيجه. أليكم بق علم مر لمن أنت اندزي تجنك وسط يتفسل سلك ينور كني بسلام منوري مثلا أنت ولن نجر نجر كشار لهم ولن مستر تاوك علش أكو بيانس أنت نجر رد على عرفش تمرتش أنت ماري نجر كشم بدي هيجي أليكم ما أقف اللقاشنو أنا غريشال قوتي لمدن يفلك بالله فلطيقني يفلك شو من نبر من يعني أتيقني من نبر لمدن عون متيقن يعني من عندهن يا استنك إيش مفتي يهونش خوانا بيجينا أنا كم مالت ناقوتي أنت أنا علمو يلا شو نقدر كن أنا ألمو يعلن نجار كله جنات سكوكات أبراد قادني. أنا جن على المسلين. القبني. كتاي قادني أكون أنت جن نسونا من أمني على نجار منم لي قباني على شالن بقى قوتي. أنا من فايلوني وسرشوان تشيلش. أوه نونا تون نجارين بقى. فايلوني وسرشوان تشيلش شوي. أوه نيجي كان على لوجن دنا وثاني أسكمل. بتام ترو ملش. أقوتي أوه نونا تون بتشان نجارين. مالشك وانا مريش عسامي مدي نو قوتي او انا نقرش مالشي اتنقرين او نو لتماشي نودي ايه من اقرش تاريك أنتم كتير قتيل ماوت أو كونا بيجان. باندوبت كبيت سبي ورسكوت كراج نبر.
በዚ ጋራጅ ምክንያት ደግሞ አንድ ሰው ተዋውቁት ነበር። ያ ሰው ደግሞ ያንቺን እናትና አባት የኔን እናት ገይቶ ይገደለ ነው። እኔም ጊዜ ጠብቄ ቀን ቆጥሬ ተበቀልኩት። ይሄ የደወለው ሰው እኔ ያንን ወንጀል ስፈጽም አሳቻ ቦታ ላይ ተደብቆ ይቀርጸኝ ነበር እና ስልክ እየደወለ ይሄንን ፋይል ለህግ ከመስጠት በፊት ጋራጁን ስጠኝ ያለ ማከተኛ። ታዲያ አደጋው በድንገት አይደለ ደረሰ ነው? ቢሆንም ግን ቤተሰቤን ገሎ እንዴት እሱ በሰላም ይኖራል ለብዬ በሐሳብ ተወጠርኩ። ለዚህም ነው ይሄን ውሳኔ እንደወሰነ ያደረገኝ። ታዲያ እስከ ዛሬ የማጣራ ሚስጥር መተለኝ የነበረው ምንድን ነው? እዛ ቦታ ድረስ ማን ልኮት ነው መጥቶ ሊቀርጽ የቻለው ብዬ ኮሩ። አይዞሃት ለሁሉም መፍትሄ አለ። እዛ ድረስ መጥቶ እንዴት ሊቀርጽ እንደቻለ ሳላጣራ ምንም ነገር አልወስን። ተከከል ወይ ለህግ ህግ ቦታ እንዳልቀርብ ወንጀለኛ መሆኔ ታውቆ ተታሰራለሁ። ከታሰርኩ ደግሞ ላንቺ ማን አለሽ? በቃሽ ፈጣሪ ያውቃል። አይ ጋራጅ ምናምን ምን አዲስ ነገር አለ? ምን ባክሽ፣ እኔ እኮ ሰሞኑን በጣም የሌለን የጨነቀኝ እዛ ጋራጅ ቦታ በቃ ያልተፈጠረ ነገር የለም። በቃ ይሄ ባለፈው ለታ አንዱ የሆነ ፋይል ሰጥቶኝ በቃ በዛ ፋይል የተነሳ ጭቅጭቅ ነተረክ ምናምን እኔ በጣም የጨነቀኝ። እኔ ምለው ማለት ፋይሉን አይተሽዋል እንዴ አንቺ? አንተ ግን አይደብርም እንዴ? አንተም እንደሌሎቹ ምናምን ቃስ ጠፋኔን ጠይቀኛለ? አይ እንደዛ ምናምን ሳይሆን ያው ምናልባት ካየሽው ብዬ እኮ። እኔ አላየሁልም በእናት። በጣም ግን ጨንቆኛል። ምን ይሻላል? እናሽ እዛውን ሼቦቹ ምናምን እንዴት ናቸው በእናት? አልተጎረበጡ ደህና ናቸው? እንዴት ማለት ምንድን ነው ማለት በእናት? እኔማ እኮ ጋራጁ ሊሸጥ ነው ምናምን የሚባል ወሬ ሰምቼ ነበር። እንዴት ነው ጋራጁ ሊሸጥ ነው? አሁን አለሙ ጋራጁ ሊሸጥ ነው ሲባል ቢሰማ ምን እንደሚል ታውቂያለሽ? እማዬ እማ እኮ ሰማሽልኝ፣ ጋራጁ ሊሸጥ ነው እማ። አንቺ ትቀልጃለሽ። አጀሪት በያውን የወሰድሽውን ስልክ መልሽልኝ። ማለት ምንም ማለት ምናምን ትያለሽ? የወሰድሽውን ስልክ መልሽልኝ እያልኩሽ ነው። ምን ሌባ ነሽ ምናምን እያልከኝ ባልሆነ፣ እሱ የራስሽ ጉዳይ ነው። ስምሽ እንደፈለግሽ ማውጣት ትችያለሽ። እኔ ግን የምፈልገው ስልኬ ነው። ምን ይቺ አዲስ ባለከፋ ምናምን መሆኗ ነው? አንቺን እኔ እናት ለእንደዚህ አይነት ነገር ጊዜ የለኝም። ከንቱ። አሁን የወሰድሽውን ስልክ መልሽልኝ። ይኸውልህ ከዚህ አካባቢ ማጠፋ ከሆነ ማለት ነው ወይ ብዬ ነው። እሺ ማሲዘ ምንድነው የምትለኝ? ለምን አቀውጭም ጉዳይ ነው እንዴ? እኔ ስሚ፣ እኔ የምፈልገው ስልኬ ነው። ይኸውልህ አባቴ ስድባ ምናምን ለሌላ ጊዜ አቆያት። እሺ አልጥፋ ከዚህ አካባቢ። ይሄ ነገር ዋጋ አስከፍልሻል። እሺ ዛሬ ደግሞ ትንሽ ቆዝመሃል። አይ ደህና ነኝ። አልመሰለኝ። እንዴ ምን ነው? አትጮብኝ፣ ሁሉም ነገር ይቀራል። ይቀራል? ሰውዬው ምን ሆኗል ዛሬ? እንዴ
በህልም ይትቻ እንዴ ነው ልጃየሽ እንደዚህ ስትሆኚ ጥሩ በቃ እንዳረፍትብኝ መልካም ቀን ይሁንልሽ እሺ ሰላም ግቢ ደሞ ለኔ ነገርከኝ ነገር ለማንም እንዳትናገር ልጅ ለእናታ መጣ አስተማረች ነው የሚባለው ይልቅ አንቺ እንዳትነፈሻት አራት አስብ በቃሽ ደናዋል መልካም ቀን ደናዋል ናማታ እንደዛ በመሆነ አስከፍተኛል የሰው ስሜት ባለመረዳት መናገር ምንም አስከፍተኛል አንተ እንዴ እኔ እናንተ ቆይ አብረን ስንኖር ከዚህ በላይ ተነጋግረን አናቀም ሲበዛ ማርም ይመረል እንዴ ቆይ በልብ ያቀም ከሆነ ነገር አለ እንዴ በልብ ምን ያቀባለሁ ይኸውልህ አንድ ነገር የምትፈልገው አንተ ልንገር ሰውን የበታች አድርጎ ማየት ነው እኔ ደግሞ አንተ የበታች አይደለሁ እሺ ምን ካፊ ወጣ ክፉ ነገር አለ አፍላፊ ከዚህ በላይ ምን ይወጣል ሌላ ነገር ያሰብክ ይመስላል ለነገሩ ድሮም ከማጂም ጋር መነጋገር መድናቆር ምን ሰምተሃል እባክህ ምን ለመጨረሻ ጊዜ ብትክሽ ፋይል ቤት ነው ያለው ስለምን ፋይል ለምታወራው ልጅ ካንድ ቀን በፊት ስልኬን ሰረቅሽ ሷል በቃ ብለሽ ጋራሽ አገኘሽው ካኪ ሰረቅሽ እዛ ውስጥ ደግሞ ወሳኝ ፋይል አለ ፍላሹን ወስደሽዋል አንቺ ጋር እንደሆነ እርግጠኛ ነኝ ስለዚህ አንተ መጉዳይ አባል ነህ ማለት ነው በደም ባርገሽ አይተሽዋል ባክሽ ባዮን ፋይል ውስጥ ጭኝ የት እንዳለ ንገሪኝ አላቅ በደም ባርገሽ ታውቂያለሽ እንደምታውቂም አውቃለሁ ንገሪኝ የት ነው ያለው አላውቅም አልኳ አላውቅም ይኸውልሽ ሌላ ነገር ውስጥ አትክተች ፋይሉ የት ነው ያለው ግዴውስ የፈለከውን ነገር ማረክ ትችላለህ በጉልበት ምንም ነገር አታመጣምሽ ቦክር ምንም የፈለከውን ማረክ ትችላለህ የማትነኪውን ሽቢ ከዚህ በኋላ ማረከውን ደግሞ የራስ ይከፋል ቤተሰቦች ላይ በደረሰው ነገር በጣም አዝኛለሁ። ያው ሆን ብዬ ያደረኩት ነገር አይደለም። ግድ የለም ሁሉም ለበጎ ነው። ያው እንግዲህ የሚቻለውን ነገር ሁሉ ለማድረግ እጠራለሁ። ለበጎ ነው አልኩ በቃ ለበጎ ነው። እሺ ለበጎ ነው። ይህንን ሹፌር በፍጥነት ማስወገድ የለብን። እሱን ለመበቀል ጊዜ ብቻ ነው የሚጠብቀው። ጊዜ መጠበቅ ጊዜ መስጠት ነው። ጊዜ አትስጠው፣ በፍጥነት አስወግደው። እኔማ ምንም እንዳልተፈጠረ እየቀረብኩት ቀስ አድርጌ አስብቼ ላርደው። አዎ ግን ፍጠን። አዎ ጸጥ ማለት ነው። ይሁን ምኑ እኔ ቀድሜ ዓለምን አግብቼ ሰርግ ጠራለሁ ስል አንተ ቀድመ ጠራኝ አይደል እሱ የቆየ ታሪክ ነው አላ ታሪክ አታንሰ ፈለገችኝ አገባችኝ አብረን ኖር እኔ ሙተቃሽ መሆን አልፈልግም እንጂ አይ በቃ በእናትህ እንጫወት እንዴ እንጫወት በቃ ምን እናደላው ነው
ያነደል ያለፈ ታሪክ ነው አልከ ያለፈ ታሪክ ብናወራው ምን ያነደል ያነደል በቃ ልጫውት ይልሻም እንዴ ምንም ቢሆን እኮ ክፉና ደግ ብዙ አሳልፋቸዋል። እንዴ ስንቴዝ ያደርጋል? እንዳልሽው ነው። የሆነ ነገር ውስጡ ባይዝ እኔ ላይ እንደዚህ አጭክንብኝም ነበር። የሰው ነገር ግን ያሳዝናል። ለማንኛውም ዛሬ እናገረዋለሁ። እኔ ምንም ዛሬ አለሙ ብቻሽን ጥሎሽ ሄደ ቤት ነው። አያቴኮ አንተን ፍለጋ ነው የወጣው። እኔ ጋር? አዎ አንተ ጋር። እንዴ እኔ እኮ አሁን ጋራዥ እጄ አጥቼው ነው ወደዚህ ልፈልገው የመጣሁት። አያቴ ደግሞ መላኩን ፈልገው መጣ ብሎ ነው የሄደው። አሃ ቆይ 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 በቃ ተይው። የእንጨት ትካዜ ሀሳብ ሲገባው የሚሄድበት አንድ ቦታ አለ፣ እዛ ሄዶ ይሆናል። የት? ድንጋዩን እያጋጨ ነው። የት? አይ ተይው፣ እኛ ሰፈር ነው፣ አታውቂውም አንቺ። ተይው፣ እሱን ባለፈው በሆነች በትንሽ ነገር ተቀያየመን ነበረ። በዛ ኩርፉ ይሆናል ብዬ ገምቼ ይቅርታ ልጠይቀው ነበር የመጣሁት። እንደሱ ነው እንዴ? እንደሱማ ከሆነ ችግር የለውም፣ ምክንያቱም አንተ ከልብ ስለማትጣለው እሱም ደግሞ ያንተን ልብ በደንብ ስለሚያውቀው አይጣላም። እሺ ይላል። ልክ ነሽ ክንሻ፣ ያን ያህልም ኮርፈኝ ነው ብዬ አልገምትም። በሽ መጥቶ ነበር ካላገኘሁት። የለም ልሂድ። እዚህ ፋይል ላይ እኔን የሚያስጠራጥር አንድ ነገር አለ። ትልቅ ስህተት ነው የሰራው። ግዴ የለም እመነኝ። ከየትም ብዬ ፋይሉን አመጣዋለሁ። እመነኝ። ይኸውን ለምን እንደሆነ አስታውስ፣ አትርሳ። አሁን የማዘን ስራ የምትሰራው አንተ ነው። ገባ? አሁን እሱ የቤተሰቦቹን በመኪና የገደለበትን ሰውዬ ሊያስገድለው ነው። ስለዚህ አንተ ቦታው ላይ ትገኝና ትቀርጸዋለህ። ያንን አካባቢ የማውቀው እኔ ብቻ ነኝ፣ ሌላ ማንም የሚያውቀው ሰው የለም። ከዛ በኋላ ጋራዥ የሚሰራውን አንዱን የቅርቡ ሰው እናስገድልና በዛ እናስፈራረዋለን። ገባ? አሁንም የምነግርህ ከዚህ በኋላ ምንም አይነት ስህተት ቢፈጠር የኔ እናንተ ጉዳይ ነው። ወደ ኋላ የምልበት ምንም አይነት ምክንያት የለኝም። እገልሃለሁ። እንዳልክ አደርጋለሁ። ሁሉንም እፈጽማለሁ። ከልጅነት እስከ እውቀት ድረስ እንደተከታተለኝ እንቅፋት እንደሆነ አለ። እሱ የሚፈልገው እኔን የበታች ማድረግ ነው። ገባ? ሌላው ቀርቶ የምወዳትን ሚስቴን ነጥቆ አግብቷል። ይሄ ደግሞ አይሆንም። እኔ እሱ የበታች እንዲያደርገኝ እንደፈለገ እኔ የበታች አድርግ ያሳየዋለሁ። አሁንም ጋራዡን አሽጬ ባዶን ነው ማስቀረው። ግድ የለም ባዶን እናስቀረዋለን። ይህ መላኩ አይደለም።
ታሪካችሁን ዘፈን አልገባም እንዴ? አረ አለቃ ሰሞኑን እኮ ገብቶ ተቆጣጥሮ ምናምን አያውቅም። እኔ ምለው ግን ማለት በሁለታችሁ መካከለ የተፈጠረ ችግር አለ እንዴ? አይ አይ ሰላም ነው ሰላም ነው። ስራ ሰሞኑን ግን አያት ምን ሆናል? አይ ምንም አልሆንኩም። የድሮ ያሳሰበ ቢሆንም እኮ ነግርሻለሁ ያልከኝ ነገር ነግራኝ። ስለዛ ካሁን በኋላ እንደዚህ አይነት ነገር እንዳታስብ። ደግሞ እንደው ሁሉ ጊዜ ስነግርሽ አይገባሽም እንዴ? ብቻሽን አራት ሰው ነሽ እንዴ? በቃ በእንደዚህ አይነት ነገር አታንሺ አልኩሽ። እኔ ኩጃ ሳሰበኝ ምንም ያስጨንቅ ነገር የለም። በቃ ምንም አታስቢ። ይልቅ መምህርሽ ምን እንዳለ ሰምተሻል? አዎ ሰምቻለሁ። ግን ደግሞ ከእንግዲህ አለማርም አለለም። በቃ እሺ። በጣም ጥሩ። እኔም ደግሞ ያሉትን ነገሮች በሙሉ አስተካክላለሁ። እሺ እሺ። መላኩም ቢሆን እኮ ላንተ ጥሩ ሰው ነው። አዎ በጣም ጥሩ ሰው ነው። ልክ ነሽ። በቃ አንቺም ከዚህ በኋላ ጥሩ እንድትሆኝልኝ ነው የምፈልገው። እሺ። ሰማለ መላኩ በዚህ ጉዳይ ንጹህ ሰው ነው። አንተ የምታሽቃበጥለት ዓለሙ ግን ይቀጣል። አቤት። አዎ ምን እድሜ ልክህን በስህተት የተከበብክ ሰው እኮ ነህ አንተ። ይኮ ዘመድ ስለሆነች ብዬ ነው እንጂ እኮ ይሁን ነገር ማድረግ አቅቶኝ አይደለም። እንዴት ሆኖ ፋይሉን እኮ አግኝተውታል። ሚስጥሩን አውቀዋለች። እንዴት ሆኖ ንገረኝ እስቲ። ወይ ካልሆነ እናሰናብታት። እንዴ አንተ ሰውዬ፣ ምንም ቢሆን ዘመዴ ነች። አስብ እንጂ ምናልባት ይኸውልህ ከትዛዜ
አፈነግጣለሁ ካለሽ ግን ልናስወግዳት እንችላለን። በተረፈ ግን ልክቻ እናረጋለን። ቤት ድረስ ማን እንድመጣና እንድታቆቆ ፈቀደል? አንተ የቅርቤ ሰው ሆነ እኔን ጎዳኝ። ስማኝ ወንድ፣ ምን እናንተ ቆጨረሰናል? በቃ ምንም እኮ የሚያገናኝ ነገር የለም። ጨረስን አልጨረስን አልጨረስን። እኔ የምተማመንበትን ሰራተኛዬ እንዲገደል አደረክ። እንደገና እናትና አባትህን የገደለ ይሄ ነው ምናምን ነገር ብለህ እኔ ወንጀል እንደሰራ አደረከኝ። አንተ ክፉ አንተ ክፉ። ይኸውልህ እስከ ዛሬ በእኔ ዋህነት ይኸውልህ የተደላደለ ኑሮ እየኖርክ ነው። እኔ ግን እንደ ውርድመት ሰው እየተሽከረከርኩ ነው። ከዚህ በኋላ ከእኔ ምንም የምትፈልገው ነገር የለም፣ እኔም ከአንተ የምፈልገው ነገር የለም። አንተ የምትፈልገው የበላይ መሆን ነው። እኔ ደግሞ ለበታችነት አልተዘጋጀሁም። ይገባሃል? የሆነ ነገር እየተናገርክ ነው፣ የማይሆን ነገር እየተናገርክ ነው። ሌላ ነገር ውስጥ እንድንገባ እያደረግክ ነው። ለዚህ ሁሉ ጥፋት ቅጣት ይገባል። Thank you.